Salam salam dinna chu zari minne homogeneous system of linear equation milawun yalle majarasha lay demo exercise 3.1 iten ensaralle malatnu no. Majemaria gin wede exercise u kemidachin befit activity 3.2 tun ensaralle exercise consider the system x plus y is equal to 0 x minus 2 y is equal to 0 write the given system in matrix form x is equal to v ከዚህ በፊት እንዳልኑ ይሄ እንበዚ ፎርም ጻፉ ስንባል ምን ማለት ነው ax is equal to b ማለት ምን ማለት ነው b ሪዛልት ነው የሚይዝልን ከኢኳል በስተ ቀኝ ያለው a ደግሞ የነዚህ የቫሪያብሎቹን ኮኤፊሺየንት ነው እቺ x ደግሞ ቫሪያብሎቹን ነው የምትይዝልን ስለዚህ አሁን የx ኮኤፊሺየንት ስንት ነው እዚህ ጋር 1 ነው የx ኮኤፊሺየንት 1 ነው የy's 1 ነው የy በዚህኛው ሁለተኛ ኢኩዌሽን ላይ ስለዚህ ሮ 2 ላይ ገባን ማለት ነው ስለዚህ የx ኮኤፊሺየንት እዚህ ጋር 1 ነው የyስ እዚህ ጋር ኔጌቲቭ 2 ነው ይሄ አንድ ማትሪክስ a ነው ማለት ነው ማትሪክስ a ነው ከዛስ እቺ x ደግሞ ቫሪያብሎቹን ነው የምትይዘልን ስለዚህ ቫሪያብሎቻችን ስንት ናቸው እኛ ሁለት ናቸው x እና y ቀጥታ ወደ ታይ ነው የምንጽፋቸው እንደዚህ ይሄ እኩል ይሆናል b ማለት ደግሞ ይሄ ነው ብለናል ከ ኢኳል ቀጥሎ ያለው ስለዚህ ምንና ምን ይሆናል 0 እና 0 ይሆናል ማለት ነው ስለዚህ b ይሄን ይሆናል አሁን ይሄንን በዚህ ብና በዛው የቱን ይሰጠናል ይሄንን ይሰጠናል ይሄንን ይሰጠናል ይሄንን ነው ብና በዛ እናብዛው አንድ ሲባዛ x x ነው አይደል ወደ ታይ ነው እናባዛው ስናበዛ ከዚህ በፊት እንዳልን ማትሪክስ ማልቲፕሊኬሽን ላይ ሮ በኮለመን ነው እናበዛው ስለዚህ ይሄን ሮ በዚህ ኮለመን እናበዛው 1 times x x ነው 1 times y plus y ማለት ነው እዚህ ከዛስ አንድ ኮለመን ስላለን በአንዱ ኮለመን አባስተን ጨርስ ከዛስ ሁለተኛው ሮ ላይ እንሄዳል አንድ ሲባዛ x x ነው ኔጌቲቭ 2 ሲባዛ y ኔጌቲቭ 2y ነው ሶ አያችዋል ከዚህ ጋር አንድ አይነት መጣ ከዛስ is equal to b ማለት ነው ስለዚህ በዚህ መልኩ መስራት ይችላልላችሁ ይሄኛው አያስፈልግም መልሱ ይሄ ነው ማለት በዚህ መልኩ መስራት ይችላልላችሁ ነገር ግን እዚህ ጋር b ላይ የተጠየቀው ጥያቄ what type of matrix b matrix b በምናይበት ጊዜ ይሄ ማለት ነው matrix b ማለት ይሄ አሁን ያወጣ ነው ይሄ ሪዛልቱ ወይ ደግሞ ከኢኳል ወደ ቀኝ በኩል ያለው ስለዚህ ይሄ matrix ስንት ሮ አለው 1 2 ነው 2 2 by 1 ማትሪክስ ነው እንደገና 0 ማትሪክስ ነው ከቱም ሁሉም የማትሪክሱ ኢንትሪዎች 0 ከሆኑ 0 ማትሪክስ ነው ማለት ስለዚህ b 0 ማትሪክስ ነው ማለት ስለዚህ እንደዚህ አይነት ማትሪክሶች ሪዛልቱ 0 የሚመጣ ማትሪክስ ሆሞጂነስ ይባላል እዚህ ጋር በተመሳሳይ ሁኔታ ተሰርቷል እንደዚህ አይነት ኢኩዌሽን ምን ይባላል ማለት ነው 0 ማትሪክስ ነው እንደዚህ ሲስተም ኮልድ ሆሞጂነስ system ይባላል ማለት ነው consider system of linear equation እንደዚህ ከተሰጠን ከዚህ በፊት ያለው እዚህ ጋር የx1 coefficient አለ እዚህ ጋር ደግሞ የx2 coefficient አለ እዚህ እንደዚህ ያለ እስከ n ድረስ equationችን አሁን ምን ይለው ይሄዳል ይቀጥላል የሚቆም አይደለም ማለት ስለዚህ በጣም ብዙ መጠናቸው እናነቃ በቫሪያብል መጠን በዛው ልክ ኮኤፊሺየንቱ ማብሩ ይጨምራል ከዛ እነዚህ የቢ ቫልዩዎች ሁሉ ማለት ነው 0 ከሆኑ ሆሞጂኒየስ ነው ምንለው ማለት እነዚህ b1 b2 ይያለ እስከ bm ድረስ ያለው ሪዛልቱ 0 ከሆነ ሆሞጂኒየስ እንላለን አዘርዋይስ ነን ሆሞጂኒየስ ሲስተም ነው ምንለው ሌላ ነገር የለውም እነዚህ ከዚህ በፊት ያየናቸው ናቸው በኤግዛምፕል ደግሞ ስናይ በደንብ ግልጽ ሆነልናል ሆሞጂኒየስ ሲስተም ኢዝ ሲስተም form ax is equal to 0 አያችሁ b 0 ax is equal to 0 ሲሆን ነው ማለት ነው homogeneous የሚለው ከዚህ ውጪ ከሆነ ነን homogeneous ነው የሚለው write the following system in matrix form በmatrix form ጻፏቸው ነው እነዚህን የሚሉት ስለዚህ እዚህ ጋር የተሰጠን እንዳል እንደምታዩት እዚህ ጋር result 0 ነው so a homogeneous ነው ማለት ነው ስለዚህ ይሄንን በmatrix form ለመጻፍ ምንድነው የምናደርገው መጀመሪያ በዚህ ፎርማት አፍ ነው ax is equal to b በሚለው ፎርማት እንጽፈዋለን ስለዚህ መጀመሪያ a ምንድነው ብለናል the coefficient of the variable እዚህ ጋር 1 የyስ 1 ነው የz 1 ነው
እዚህ ጋር የኤክስ እዚህ ያለን የለን ማለት ኤክስ ስለሌለ ካሌለች የኤክስ ኮፊሸንቱ ዜሮ ነው ማለት ስለዚህ ዜሮ የዋይስ ሁለት ነው ስለዚህ ሁለት ሶስተኛው ቫሪያብል ዜድ ነው የዜድ ደግሞ አንድ ነው ማለት ነው እዚህ ጋር በዚህ በኩል በምናይበት ጊዜ የኤክስ የኤክስ ኮፊሸንት ዋን ነው የዋይ የለው ማለት ዜሮ ነው ማለት ነው ዜሮ ሲባዛ ዋይ ነው ዜሮ የሚመጣው ሶ ዜሮ ነው የዜድ ደግሞ ስሪ ነው ስለዚህ ይህን እንደዚህ እንጽፈዋለን ይሄ ኤ ነው ማለት ነው ኤ ነው ይሄ ኤ ነው ከዛ ኤክስስ ምንድን ነው ብለናል ቫሪያብሎቹ ስንት ቫሪያብል አለን ስንት ቫሪያብል አለን ኤክስ አለ ዋይ አለ ሁለተኛ ላይ ሶስተኛ ላይ ዜድ አለ እንደዚህ ሶርት አድርጋችሁ ትጽፋላችሁ ዜን ኢዝ ኢኳል ቱ ቢ ኢዝ ኢኳል ቱ ቢ ደግሞ ቢ ደግሞ ሆሞጂኒየስ ስለሆነ ሁሉም ይሄ ዜሮ ዜሮ ነው ሶ ዜሮ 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 ስለዚህ ይሄ ዜሮ ማትሪክስ ነው እንደገና ሶስት በአንድ ማትሪክስ ነው ብለን መናገር እንችላለን ስለዚህ በዚህ መልኩ መጻፍ ትችላላችሁ ማለት ነው እዚህ ጋር በተመሳሳይ ሁኔታ ተሰርቷል ማየት ትችላላችሁ ማለት ነው ይሄ ስለዚህ ሆሞጂነስ ሲስተም ነው ማለት ነው በዚህ መልኩ ማየት ትችላለህ ኮንሲደር ሆሞጂነስ ሲስተም ኦፍ ሊነር ኢኩዌሽን ይሄ እንደዚህ አሁን ያየነው ከዛ ዘ ጊቭን ሲስተም ኦልዌይስ ሶሉሽን namely x1 is equal to x2 is equal to x3 x4 እያለ እስከ xn is equal to 0 ከሆነ ምን ይባላል እንደዚህ ትሪቪያል ይባላል ማለት ነው የማ እዚህ ጋር ቀድመ አሁን ያየነው ሶሉሽኑን ብንፈልግ በማትሪክስ እንዴት ኢኩዌሽኑ የኢኩዌሽኑን ሶሉሽን እንዴት እንደ ሶልቭ እንደምናደርግ እናያለን ነገር ግን እዚህ ጋር የxም የyም የzም ሶሉሽናቸው የx ቫልዩ 0 የሶሉሽናቸው ማለት ነው የy 0 የzም 0 የሚመጣ ከሆነ ምን ይባላል ትሪቪያል ይባላል ትሪቪያል ሶሉሽን ይባላል ከዚህ ከነዚህ ውጪ ከሆነ ደግሞ ነን ትሪቪያል ይባላል ማለት ነው ስለዚህ የx1 is equal to x2 እንደዚህ ያለ እስከ xn የቫሪያብሎቹ 100ዎቹ ቫሪያብሎች መሳቸው አንድ አይነት 0 ከሆነ ትሪቪያል solution of homogeneous ይባላል ማለት ነው b ላይ ደግሞ a solution x1 x2 up to xn address ማለት ነው of the given equation system for xi different from 0 ከሆነ ምንድነው የሚባለው ማለት ነው called non trivial solution of a given homogeneous system ነው ማለት ነው ማለት determine the coefficient of the matrix in the augmented matrix of the following system of linear equation ይሄንን augmented እና augmented እና coefficient of matrix ከዚህ በፊት ከነዚህ ቪዲዮ በፊት አይተናል እነሱ ፕራይቬት ናቸው እነሱን ለማግኘት በዚህ ቴሌግራም ልታናገሩኝ ትችላላችሁ አታርጋችሁ ይሄንን ሙሉ መጻፍ ነው ግርማ ቲ 21 የሚለውን ጽፋችሁ በዚህ ቴሌግራም ላይ አናግሩኝ እንዲሁም ስልክ ቁጥር ዲስክሪፕሽን ላይ አለ ማየት ትችላላችሁ ቀጥታ ወደ ኤግዛምፕል 10 ነው የምንሄደው ኮፊሸንት እና ኦግመንትድ ማትሪክሱን አውጡ የተባለ ነው ማለት ነው ይሄንን ስናወጣ እንዴት ነው የምናደርገው መጀመሪያ ኮፊሸንታቸውን እናውጣ የዚህ ኮፊሸንት የቫሪያብሎቹ ኮፊሸንት የኤክስ ኮፊሸንት 1 ነው 1 የዋይ 2 ነው 2 እንላለን የዜድ 1 ነው አይደል ስለዚህ 1 እንላለን ከዛ የኤክስ ኮፊሸንት እዚህ ጋር የለም ስለዚህ 0 ማለት ነው የዋይስ ዋን ነው የኤክስ የዜድም ዋን ነው ስለዚህ ዋን ዋን ማለት ነው እዚህ ጋር የኤክስ ኮፊሸንት ዋን ነው የዋይ ዋን ነው የዜድ ግን 0 ነው ይሄ ምን ነው ማለት ነው ኮፊሸንት ኦፍ ዘ ማትሪክስ ነው ማለት ነው ይሄ ኮፊሸንት ኦፍ ዘ ማትሪክስ ስለዚህ ኮፊሸንት ኦፍ ማትሪክስ ይሄን እናደርጋለን ኦግመንትድ ማትሪክስ ማለት ደግሞ ይሄንን እንደምንወሰዱት እንደ ኮፊሸንት ኦፍ ማትሪክስ ነው ከዛ በኋላ ኦግመንትድ ስናደርገው ደግሞ ኦግመንት ስናደርገው እቺን እናጠፋና ማን መጨመር ነው ቫሪያብሎቹን መጨመር እነዚህ ሶሉሽን ስለዚህ ምንድን ነው የምጨምረው ማለት 0 0 0 ናቸው ምክንያቱም እዚህ ጋር 0 0 0 ሪዛልቱን ማለት ኢዝ ኢኳል ቱ ከኢኳል ቀጥሎ ያለው ስለዚህ ይሄ ኦግመንትድ ማትሪክስ ይሆናል እዚህ ጋር እንደዚህ መስመር ማስመር ትችላላችሁ አለማስመርም ትችላላችሁ ወደፊት ይሄ ኤክሰርሳይዝ ላይ ስንሰራ እናያለን ይሄ የሚጠቅመን አሁን ኦግመንትድ ማትሪክስ የሚጠቅመን ለምንድን ነው ምን ለመስራት ነው
ሶሉሽኑ ለማግኘት ማለት ነው። በማትሪክስ እንዴት ልክ እንደ ኤሊሚኔሽን ወይ እንደ ሰብስቲቱሽን ለመስራት ይጠቅመናል ማለት ነው፣ እንደዚህ ካወጣን በኋላ። ስለዚህ በዚህ መልኩ መስራት ትችላላችሁ። በተመሳሳይ እዚሁ ላይ መስ ስላለ ማየት ትችላላችሁ ማለት ነው። ኮፊሸንቱ እንደምታዩት ነው። እዚህ ጋር የእያንዳንዱን ኮፊሸንት እንደዚህ ይወስዳል። ከዛ በኋላ እቺን ደግሞ ሪዛልቱን ይጨምራል። ኦግመንትር ሲሆን የኛው ኮፊሸንት ኦፍ ዘ ማትሪክስ ነው። ቀጥታ ወደ ኤክሰርሳይዝ 3.18 ነው የምንሄደው። አንደኛ ጥያቄ ምንድን ነው የሚለው ፋይንድ ዘ ኮፊሸንት ማትሪክስ ኤንድ ዘ ኦግመንትድ ማትሪክስ ኦፍ ኢች ኦፍ ዘ ፎሎዊንግ ሲስተም ኦፍ ሊነር ኢኩዌሽን ነው። ስለዚህ ልክ አሁን እንደሰራ ነው የምንሰራው ማለት ነው። ቀላል ነው አይደለ? መጀመሪያ ኮፊሸንት ኦፍ ዘ ማትሪክስ ይሄኛው የኤክስ እና የዋይ ኮፊሸንት ማለት ነው። የሁለት ቫሪያብል ስለሆነ ያለው ስለዚህ የዚህ ኮፊሸንት ምንድን ነው የሚሆነው? እዚህኛው የመጀመሪያ ኢኩዌሽን ላይ የዚህ ኮፊሸንት አንድ ነው፣ የዋይስ አንድ ነው። እዚህ ጋስ የኤክስ ኮፊሸንት ሁለት ነው፣ የዋይ ኔጌቲቭ ሶስት ነው ማለት ነው። እዚህ ጋር አንደኛ ቫሪያብል አለ፣ ሁለተኛ ቫሪያብል። አንደኛውን ቫሪያብል ሮ ኮለመን ዋን ላይ ነው የምንጽፋቸው እንደምታዩ ልክ እንደዚህ። ሁለተኛውን ቫሪያብል እንደምታዩት እዚህ ጋር ነው የምንጽፋቸው። ስለዚህ ይሄ ኮፊሸንት ኦፍ ዘ ማትሪክስ ይሄ ይሆናል ማለት ነው። ከዛ ኮፊሸንቱን ከጻፍን በኋላ ደግሞ ኦግመንትድ ማትሪክሱን ደግሞ እንጽፋለን። ኮፊሸንቱ ላይ ምን መጨመር ነው? እንትኑ ቢን መጨመር ነው ማለት ነው። ከዚህ በፊት ምን እያልን ነበረ? ኤክስ ኢዝ ኢኳል ቱ ቢ ነበር ያልነው ማለት ነው። ልክ ኦግመንትድ ስንባል ምንድን ነው የምናደርገው? ኤ ታይምስ ቢ ነው የምንጽፈው ማለት ነው። ኦግመንትድ ስንባል ታይምስ ሳይሆን እነዚህ ሁለቱን ጎን ለጎን እንደዚህ እንጽፋቸዋለን ማለት ነው። ስለዚህ ምን ይሆናል? መጀመሪያ ኮፊሸንቱን እንወስዳለን። ኤ ማለት ኮፊሸንቱ ነው አይደለ? ስለዚህ ኮፊሸንቱ ይሄ ነው፣ ዋን ዋን ቱ ኔጌቲቭ ስሪ። ኮፊሸንቱን ከወሰድን በኋላ ከዛ እዚህ ጋር ቢን ማለት ነው። ቢ ደግሞ ዜሮ ዜሮ ነው አይደል? ስለዚህ ዜሮ ዜሮ እንደዚህ ይሆናል። ከዛስ በኋላ ምን ማጥፋት ነው? እነዚህ እንደዚህ ማጥፋት። ስለዚህ ቀላቀል ናቸው ማለት ነው። ሁለቱን ማትሪክሶች እንደዚህ ይሆናል ማለት ነው። ስለዚህ ኦግመንትድ ማትሪክሱ ይሄን ይሆናል። በዚህ መልኩ ነው የምጽፉት። ቢን እንሰራለን። ቢ ላይ የተሰጠን ስንት ቫሪያብል ነው? ሶስት ነው። ሶስት ቫሪያብል ስለሆነ ሶስት ምን ይኖራል? ኮለመን ይኖረናል ማለት ነው። ስለዚህ እዚህ ጋር የኤክስ ኮፊሸንት ዋን ነው፣ የዋይ ዋን ነው፣ የዜድ ኔጌቲቭ ዋናል። ስለዚህ ኔጌቲቭ ዋን እዚህ ጋር እታች ይሄ አንደኛ ሮ ማለት ነው። ሁለተኛ ሮ ወይ ደግሞ ሁለተኛው ኢኩዌሽን ደግሞ የኤክስ ኮፊሸንት ሁለት ነው፣ የዋይ አንድ ነው፣ የዜድ ዋን ነው። ሶስተኛ ኮለ ሮ ላይ ደግሞ ወይ ደግሞ ሶስተኛው ኢኩዌሽን የኤክስ ኮፊሸንት ዋን ነው፣ የዋይ ኔጌቲቭ ዋን ነው፣ የዜድም ኔጌቲቭ ዋን ነው። ይሄ ኮፊሸንት ኦፍ ዘ ማትሪክስ ነው። ኮፊሸንት ኦፍ ማትሪክስ ላይ ቢን ከአንድ እንደ አንድ ኮለመን አድርገን ከጨመርን ኦግመንትድ ማትሪክስ ይሆናል ማለት ነው። ስለዚህ ይህን ኦግመንት ለማድረግ ምን ማድረግ ነው ማለት ነው? ቀጥታ መጀመሪያ ኮፊሸንት ኦፍ ማትሪክሱን ሙሉን እንወስደዋለን። ዋን ዋን ኔጌቲቭ ዋን ቱ ዋን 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 ኔጌቲቭ ዋን ኔጌቲቭ ዋን ይሆናል ማለት ነው። ከዛ እዚህ ጋር አንድ ኮለመን እንጨምራለን። ይህ ማን ቢን ማለት ነው ይሄንን። ስለዚህ ዜሮ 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 ብለን እንደዚህ እንጨምራለን ማለት ነው። ስለዚህ ይሄ ኦግመንትድ ማትሪክስ ኦፍ ዚስ ማትሪክስ ብለን መናገር እንችላለን ማለት ነው። ለቢ መልሳችን በዚህ መልኩ መስጠት እንችላለን። ወደ ሲ ላይ እንሄዳለን። ሲ ላይም የተሰጠን ሶስት ቫሪያብል ነው ያለን። ስለ ሶስት ቫሪያብል ካለን ሶስት ምን ይሉናል? ኮለመን እንደሚኖረን እርግጠኞች ነን። ስለዚህ የዚህ የመጀመሪያው ኢኩዌሽን ሮ ዋን ነው የሚሆነው። ስለዚህ ኮፊሸንቱን መጀመሪያ እንጽፋለን። ኮፊሸንት ኦፍ ዘ ማትሪክስ ቱ ስሪ ኔጌቲቭ ዋን የዚህኛው ዋን ኔጌቲቭ ዋን ዋን የዚህ የሶስተኛው ሮ ደግሞ ወይ ደግሞ ሶስተኛ ኢኩዌሽን ዋን ዋን ኔጌቲቭ ዋን ይሄ ኮፊሸንት ኦፍ ዘ ማትሪክስ ይሆናል ማለት ነው። ኮፊሸንት ኦፍ ማትሪክስ ይሄ ኮፊሸንት ኦፍ ማትሪክስ ነው። ኦግመንትድ ለማግኘት ደግሞ ይሄኛው ሙሉን ወስደን ኮፊሸንት ኦፍ ማትሪክስን ወስደን
ይችን ሪዛልቱ ከኢኳል ቀጥሎ ያለው መውሰድ ነው ማለት ነው። ስለዚህ 2 3 ኔጌቲቭ 1 1 ኔጌቲቭ 1 1 1 1 ኔጌቲቭ 1 አይደለ? ይሄ ኮኤፊሺየንቱ ነው። ስለዚህ ኮኤፊሺየንቱ ላይ አንድ ኮለመን መጨመር ነው እሱ ይሄን ከኢኳል ቀጥሎ ያለውን ስለዚህ 0 0 0 ማለት ነው። ስለዚህ ይሄ እንደዚህ ሆነ። ይሄ ኦግመንትድ ማትሪክስ ኦፍ ዘ ሲስተም ይሆናል ማለት ነው። ስለዚህ ኤክሰርሳይዝ 3.18ን ሙሉን ጥያቄ ሰርተናል። ኔክስት ታይም ሶሉሽን ኦፍ ሲስተም ኦፍ ሊነር ኢኩዌሽን የሚለውን እናያለን። ይሄ ከዚህ ቪዲዮ ኮሜንት ስር ጻፉልኝ። መልካም ጊዜ።